ደግፋለሽ ሳቤን ወስደሽ ቀልቤንም ወስደሽ ደግፋለሽ ጸጉሬንም ዳብሰሽ አንገቴን ስመሽ ደግፋለሽ ክንዴን ተንተርሰሽ ደረቴን ዳብሰሽ ደግፋለሽ አታውቂም ነበር ከኔ ተለይተሽ እውነቱ ከርሱ ይልቃል ጥርሴም ዳግም ይስቃል መጨነቅ ልቤን ያዘናል መደነቅ እንጂን ያገኛል ህመኛው እስኪ ነቃ ስቷል አስባችሁታል? በዚህ ኳሊቲ ላይክ ሲኒማቶግራፊው እንዳለ ሆኖ ፊልም ቢሰሩ ከባድ ነው። ሰላም ሰላም ወደ ኪራክሽን ቤተሰብ ተከታዮች እንዴት ናችሁ? እንግዲህ ዛሬም ባበዱ ሁለት ቪዲዮዎች ተከስተናል። እንግዲህ ኢንቦክስ ላይ በተላከልኝ መሰረት ፓፓዋ ክንዴን ተንተርሰሽ ፊቸሪንግ ኢፍ ያለች እና ኖላ እንግዲህ ቤስት ኮላብ ነው ሳስበው ኖላን አላቃተም ግን ፓፓዋና ኢፌ በጣም ታለንትድ ናቸውና እና ለአከ ይላል ደግሞ ሁለተኛው ያቀናል ይላል። እንግዲህ ለአከ በሚዶ ሪከርድስ ነው እንትን ያለው። እንግዲህ አሪፍ ሙዚክ ቪዲዮ እንደሚሆን ተስፋ አድርጋለሁ። እና ሰሞኑን ያው ትንሽ ጠፋ ብያለሁ። እንግዲህ 10000 ድንገባ ነው እና ያው የሚገርም ጊቫው ያለ ባይ ዘ ዌይ እና 10000 ከገባን በኋላ ነግራችኋለሁ። እሱን ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ። ቀጥታ ወደ ቪዲዮ ዋጓን አሪፍ መስራት ገና ካጀማመሩ ዝም ብላችሁ ሹት ኢንትሮ አገባባቸው ራስ ሆነ ስም አጻጻፋቸው ምናምን ፈላጊሽ ብዙ ነው እና ስርሻ ጉዳጁ ደጅሽን የሚጠናው ሰው ሊያረግሽ ወዳጁ አንቺ ባጠፋሹ ጥፋት ራሱ ላይ ፈራጁ ስልጣኑ ተወው ይመስለኛል። ይሄ እንግዲህ ኢፌ ነው እና ቪዲዮ ከተቀረጸ ቆይቷል በጣም ማለት ነው። የሆነ ገና ጸጉሩን ራስታ ምናምን ሳይሆን ነው ወዲያው በድምፁ ነው ያወቅኩት እኔ። ቱናውና ስርሻ ጉዳጁ ደጅሽን የሚጠናው ሰው ሊያረግሽ ወዳጁ አንቺ ባጠፋሹ ጥፋት ራሱ ላይ ፈራጁ ስልጣኑ የሚተወው ሁሉ አሽከር ፍርቀዳጁ እቅፍ ድግፍ በፍቅር ልክፍ አድርገሽ ከንፈሮቼን በከንፈርሽ ከመሳርገሽ። ይሄ አቀራረጽ ኳሊቲ ሌላ ታሪክ ውስጥ ባይዘዌ ሲኒማቶግራፊ ምናምን በጣም ደስ ይላል። የሆነ የሰሩት ስራ እና የሆነ አቀራረጻቸው ራሱ የሆነ ሲምፕል ነው እና የሆነ ገበያ መሃል ምናምን ስትሪት ላይ ነው የተቀረጹት። በእጅሽ ደረቴ እንዳበስ አርገ እስቲ አጫውቺ ሲያበደ እንጂ ከፋገሽ ሌላ ታሪክ እኮ በቃ ሞራል ያስጠላችኋል። መገናኛ መሃል ላይ ይሄ ደግሞ ይሄ መርካቶ መሰለኝ ላይክ በቃ እዚህ ጋር ደግሞ ብሔራዊ አካባቢ መሰለኝ ማንንም አሰማም በቃ በራሱ አሙት ይመቻችሁ። ግን ከፋርከሽ መገናኛ መሃል ላይ እኮ በጣም ከፋርከሽ ለምን ስራክሽን ሳማርከሽ ያለሻ ብዙ ማይተናል እኔና አንቺ ስንት አሳልፈናል አጥራችን ስር ተቀምጠን የማሙድ ዘፈን ከፍተን ሁሉስ ነበር ላይ ያስታውቃል የልብሽን ድሮስ ማን ያውቃል ብዬ ነበር ፍቅራችንም ደምቋል አሁን ግን የለሽም ልብሽም ርቋል ልቤ ላይም በለሽብኝ ስንቅር በፍቅርሽ ነበረ ብዬ የለሽም ስክር አላምንም በቃ ከዚህ በኋላ ይቅር አትቻለሁ ተስፋነትና ፍቅር ልቤ ላይም በለሽብኝ እኔ ሞራላችሁን የተመቼ ባይዘበይ እና ኖላ አሪፍ የምታደርግ ልጅ ናት እንዲሳየው ዝም ብዬ አሪፍ የሚሰራ ልጅ ነውና እኔ ከሁሉም ያስገረመኝ ላይክ የሆነ ቀለል ያለ ቪዲዮ ክላሲክ የሆነ ኩል የሆነ ቪዲዮ ነው። ሁለተኛ ደግሞ ሞራላቸው የሌለ አሪፍ ነው። ሹት የተደረጉበት ቦታ ላይክ ሲምፕል ቦታ ነው የመረጡትና ይሄ የቪዲዮ ኳሊቲ በቃ የሆነ አንዳንዴ የሆነ ቃላት ያጥራቸዋል። እንደዚህን በረብየችም ስከር ተሸነፍ ያለ ስሸነፍ አይተሽ ነበር እንግዲህ ማክበሽ ደግፍ ደግፋል
አርገሽ ሀሳቤን ወስደሽ ቀልቤንም ወስደሽ እቅፍ እቅፍ አርገሽ ጸጉሬንም ዳብሰሽ አንገቴን ስመሽ እቅፍ ድግፍ አርገሽ ክንዴን ተንተርሰሽ ደረቴን ዳብሰሽ እቅፍ እቅፍ አርገሽ አታውቂም ነበር ከኔ ተለይተሽ እቅፍ ድግፍ አርገሽ ሀሳቤን ወስደሽ ቀልቤንም ወስደሽ እቅፍ እቅፍ አርገሽ ጸጉሬንም ዳብሰሽ አንገቴን ስመሽ እቅፍ ድግፍ አርገሽ ክንዴን ተንተርሰሽ ደረቴን ዳብሰሽ እቅፍ እቅፍ አርገሽ እቅፍ እቅፍ አርገሽ ክንዴን ተንተርሰሽ ስቷል ይሄ የሆነ በከቨር ነገር ነው የሰሩት። የሆነ የድሮ ዘፈን የነ ማህሙዲውን ጥላውን እስቲ ኮሜንት ላይ አስቀምጡልኝ። ብቻ የሆነ ሳምፕል ተጠቅመው ነው የሰሩት፣ ግን በቃ ስቷል። ስለ ክሊፑ እኔ ምንም አልልም። ላይክ ፍሏቸው ተመችቶኛል። የመጡበት መንገድ፣ አቀራረጻቸው፣ ኢፌክት አጠቃቀማቸው፣ ክሬቲቪቲ ሌላ ታሪክ ውስጥ ገብቷል። ግጥሙ ራሱ ከባድ ናት። ትንሽ አነጋገር በጥበብ አለ ምናምን ብቻ ስቷል ያበደ ነው። እና በጣም ደስ ያለኝ ደግሞ የሆነ ኮላ ማድረጋቸው ምናምን አሪፍ ነው። በቃ እንደዚህ አይነት ነገር ያው እናበረታታለን እኛ በጣም። እኔ ለዚህ ቪዲዮ ከ10 9.999 ሰጥቼዋለሁ። እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ። ወደ ቀጣዩ ቪዲዮ እንሄዳለን። ቀጣዩ ደግሞ ላእከ ነው ስሙ መሰለኝ። እና ያቀናል ማለት ያቀናል ልጁ ያቀናል አለ ያቀናል ሲጠብቅና ሲላላ የሚባል ነገር አለ። እስቲ እንዴት እንደሆነ ከቪዲዮ የምንረዳው ይሆናል። ግን ሚዶ ሪከርድስ ባይዘው የሚሰራቸው እንትኖች በጣም ፈለግ እኔን ያምረኛል። ምንድን ነው ከዳር ላልደር ሰምሮ ላይተው ያይኛል። መጨነቅ ልቤን ያዘናል፣ መደነቅ እጄን ያቀናል። ወይ ጎኔን ወጋሁት በቃል ጥርሴም ዳግም ይስቃል። መጨነቅ ልቤን ያዘናል፣ መደነቅ እጄን ያቀናል። አቆኑ ለሰማይ ግልጽ የለውትበት ደማ ጋይሶች፣ እኔ ማለት እዚህ ጋር ማለት ነው የምር ምን እየተፈጠረ እንዳለ አልገባኝም። ይህን ያህል ሄደናል ማለት ነው። ላይክ ሲኒማቶግራፊ ከድምፁ ጋር ላይክ የሚጠቀሙት ሳውንድ እና የቀረጹበት መንገድ ከለራቸው በጣም ኮላ ባርጓል። እና የሆነ ውስጤን ነዘሬ ለምንደሆነ አላቅም። የሆነ ስሜት አለው። ብቻ የሆነ ሌላ ዓለም ውስጥ ነው የሚከታችሁ። እዲ አቆኖ ለሰማይ ግልጽ የለውትበት ደማቆኖ ለፀሐይ ቢሸፍነው ውበት እርቃኑ ነው ይቀራል ከእውነቱ እስክንሄ ግብዝ ድብንቆ ይሆናል የእውነት ነገር እመኛው እስኪ ነቃ ስቷል ቅጣቱ ነው ይቀራባይዘዌ እንደዚህ አይነት ግጥሞች እኔ ትንሽ ይከብዱኛል። ያነጋገር በጥበብ አላቸው። ይሄ እነ ካስማሰ እነዚህ ምናምን ጀንበሩን በአንዳንዴ ከበድ ትላለች። ላይደርሰው ሰንቆ ነዶም ማረረ ምናምን። እኔ እንግዲህ ትንሽ አላ እንደሱ ነው የምላችሁ። እና ደጋግማችሁ ስትሰሙት ነው የሚገባችሁ እንደዚህ አይነት ዘፈን። ግን ኦልሬዲ ሲኒማቶግራፊው ይበቃል። በቃ ክሊፑ ራሱ ይበቃል።
መፈለግ እኔን ያምረኛል ቶቶን የተቀረጸው ሰምሮ ለይቶ ያይኛል ከሌላል ሰማጃናክ ልቤ ያዘናል አደነክ ጄን ያቀናል ወይ ጉኔን ወቃውት በቃል እውነቱ ከርሱ ይልቃል ጥርሴም ዳግም ይስቃል መጨነቅ ልቤ ያዘናል አደነክ ጄን ያቀናል እውነቱ ከርሱ ይልቃል ጥርሴም ዳግም ይስቃል ላይክ ከመጨነቄ እውነቱ ይበልጣል ነው እስቲ ብቻው ነ ለማስተላለፍ የፈለገው መልእክት በደንብ የገባችሁ ሰዎች ኮሜንት ሊስት ይጻፉልኝ ዋና ሐሳቡ መጨነቅ ልቤ ያዘናል መደነቅ እንጂ ያገኛል ጥርሴም ዳግም ይስቃል ኦኬ ይቷ ራሱ ደስ ይላል ስማ ሙዚቃ በጣም በቃ እኔ ተብቃለሁ ይላል ላይክ ተስፋ አለኝ እየሮጠ ነው እና ግን ወደ ኋላ እየሮጠ የሆነ እየጎተተ ያለው ነገር አለ ግን እሱ ለመሮጥ እየሞከረ ነገር ያገላለጽ በጥበብ ራሱ አለ ሙዚቃ ሹፉት ላይክ እሱ እየሮጠ ነው ነገር ክሬቲቪቲ በጣም ከዳር ደርሶ እንደዛ ነገር መሰለኝ ዝም ይሳስብ በፍርዱ ተፈራ ዳይሬክትድ ባይ በጣም በቃ ክሬቲቪቲ ምናምን ከነት ይችላልላችሁ ማለት ሁላችሁም ትችላልላችሁ በጣም አስባችሁታል በዚህ ኳሊቲ ላይክ ሲኒማቶግራፊው እንዳለ ሆኖ ፊልም ቢሰሩ ከባር ነው ምን አይነት በቃ ኢትዮጵያ ውስጥ ለመጀመሪያ ጊዜ የተሰራ ፊልም ነበር የሚባለውና ላከ ያቀናል እንግዲህ ላይክ እኔ ምንም ማለት አልችልም ብቻ ሆነ ረጋ ያለ ሆኖ ሌላ ታሪክ ውስጥ ይከታችኋል ተመችቶኛል ግጥሙ ያው እኔ ብዙ አልገባኝም ላይክ ተስፋ ነገር አለኝ ሮጣለሁ ላይክ ብዙ የሚጎስተኝ ነገር አለ ምናምን ነው ግን ላይክ አንድ ቀን አሳካዋለሁ ምናምን ነገር ነው one day እና በአጠቃላይ እኔ ለዚህ ቪዲዮ ካስር 9.6 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ